ዘገባ። ዳዊት ሰለሞን ያጠናቀረውን ሪፖርት አርሲማ እንደሚከተለው አቀርብላችኋለሁ። ጤና ይስጥልኝ። በቅድሚያም ርዕሶቹን። በናይጄሪያ የአፍሪካ መሪዎች ብርቱ ፈተና ገጠማቸው። አንድ ከፍተኛ የተባበሩት መንግስታት ኦፊሻል ራብን ለአንዴና ለመጨረሻ ጊዜ እንደ ኩፍኝ ከዓለም ለማጥፋት ጥሪ ያቀረቡ። የኢህአዴግ ካድሬዎች ዶክተር ቴድሮስ አድሃኖም እና አከበር ጉባኤ የጠቅላይ ሚኒስትርነት ቦታውን እንዲይዙ መቀስቀስ ጀምረዋል። ባራክ ኦባማ ከኬንያ አብያተ ክርስቲያናት መሪዎች ማስጠንቀቂያ ደረሳቸው። ጋና አለቀሰች። የኢትዮጵያ ፍርድ ቤቶች መንግስት በጠራው ሰልፍ በመገኘት ተቃውሞ አሰምታችኋል ባላቸው ወጣቶች ላይ የእስር ፍርድ እያስተላለፉ ነው። ሃይማኖትና ወግ አልባነት በሰፈነባት ሶማሊያ ዳዩ ራሷን ለፕሬዝዳንትነት አጭታለች። የቀድሞ የፊፋ ምክትል ፕሬዝዳንት ይናገራሉ። ኬንያ ከኢትዮጵያ ኤሌክትሪክ ኃይል ለመግዛት የነበራትን እቅድ መሰረዟ ተነገረ። በአፍሪካ ለሚገኙ 600 ሚሊዮን ሰዎች ኤኮን የሶላር ኃይል ለማበርከት ማቀዱ ተነገረ። ኦባማ ሆይ ልጆን ይዳሩልን። ኦባማ ሆይ ልጆን ይዳሩልን ያለው ጠበቃ መሳን ፍራንሲስን ለጥሎች ማዘጋጀቱን አስታወቀ። ባራክ ኦባማ የአባታቸውን የትውልድ ሀገር ኬንያን በቀጣይ ወር እንደሚጎበኙ በይፋ መነገሩን ተከትሎ በምስራቅ አፍሪካ ሀገር የተለያዩ አስገራሚ ዜናዎች በመደመጥ ላይ ይገኛሉ። ይህን ፍላጎትን በማውጣት ለሀገሩ ጋዜጦች ከመናገሩ አስቀድሞ በሀያዎቹ መጨረሻ የሚገኘው ትልቅ ሲትሮና እውቅና የማይሰረው የአነስተኛ ፍርድ ቤት ጠበቃ ነበር። የሌላ ሀዚያላና ሀገር ፕሬዚዳንት 16 ልጅ ሴት ማስጠሩን እና አባታት ኬንያን በሚጎበኙበት ወቅትም የጋብቻ ጥያቄውን ለማቅረብ መዘጋጀቱን መግለጹን ተከትሎ የትንሽ ስምና ምስል በዓለም አቀፍ የመገናኛ ብዙሃን የሚጠቀስ ሆኗል። የኬንያ ጋዜጦችም የትንሽ ስም የህይወት ታሪክ የሚተርኩ ዘገባዎች ሲማተም የዕለት ተግባራቸው ያደረጉት መስለዋል። በ2008 አንድ ማለዳ የኦባማን ማሊያን በቴሌቪዥን መስኮት መመልከትን ተከትሎ በፍቅር መውደቁን የሚገልጸው ጠበቃው ከዚያን ጊዜ ጀምሮ ለማሊያን ታማኝ ሆኜ ራሴን ጠብቃለሁ። የትኛዋንም ሴት ባለፉት ዓመታት በወዳጅነት አልቀረብኩም። ይህንን ታሪክ ለቤተሰቦችን ነግሬያቸዋለሁ። እነሱም ለሙሽራይቱ ቤተሰብ የሚሰጠውን ጥሎች ለመክፈል ፈቃደኝነታቸውን ገልጸውልኛል። ማለትም የፊሊክስ የቅርብ ጓደኛ ለናይሮቢ ሴት ጋዜጣ ሪፖርት ነግሮታል። ፍሌክስ ለማሊያ ቤተሰብ ለማቅረብ ያሰበው ጥሎች 50 ላሞች፣ 70 በጎችን እና 30 ፍየሎችን ነው። የአሜሪካ ፕሬዚዳንት በጁላይ ኬንያ ሲመጡ ማሊያሚ በሚመጡ ከወዲሁ ፍሌክስ ለማጽነውን አስቧል። በአፍሪካ ለሚገኙ 600 ሚሊዮን ሰዎች ኤኮን የሶላር ኃይል ለማበር ተቃጥቷል። የታዋቂ ሰዎች ከሚያደርጓቸው ልገሳዎች እንደ አንዱ በመቀል የምናርፈው ብቻ አይደለም። እስካሁን ልገሳዎች በጣም አስፈላጊ እና ዘመን ተሻጋሪ በማለት ልንጠቅሰው እንችላለን። የአርኤንሲዩ አቀንቃኝ ኤኮን 600 ሚሊዮን ሰዎችን የኤሌክትሪክ ኃይል ተጠቃሚ የሚያደርጋቸውን እቅዱን ይፋ አድርጓል። የኤኮንን እቅድ መሬት የሚያወርደው ፋውንዴሽን ኤኮን ላይቲንግ ኢኒሽቲቭ ይሰኛል። ኦዲዮ ሚኒስቴሪቱ የሶላር አካዳሚውን በመክፈት የአፍሪካ ኢንጂነሮች ለ600 ሚሊዮን አፍሪካውያን በፀሐይ የኤሌክትሪክ ኃይል የሚገኝበትን ስልጠና መስጠት ጀምሯል። አፍሪካ በአመት በአማካኝ 320 ፀሐያማ ቀናቶች እንደምታገኝ መረጃዎች ይጠቁማሉ። በዚህ አንጻርም የእቅዱ የመሳካት አቅም ከፍተኛ ስለመሆኑ መገመት ይቻላል። ማሰልጠኛ ተቋሙ አፍሪካውያንን እንዴት በፀሐይ ኃይል ማግኘት እንደሚቻልና ያለማቋረጥ በሚገኘው ኃይል ተጠቃሚ ስለሚሆኑበት መንገድ እንደሚያስተምር ይጠበቃል። የኤሌክትሪክ ኃይልን ለማመንጨት የሚያስችለን ፀሐይና ሶስት ቴክኖሎጂውን አለን። የሚቀረን አፍሪካውያን ባለሙያዎች ማሳስቻ ነው። ይህንን ማድረግ ተቻለን ኃይሉን ለነዋሪዎችና ለማህበረሰቡ ማድረስ እንችላለን። የፕሮጀክቱ አስተባባሪ አምባባሲ ለሮይተርስ ነግረውታል። ሀገሪቱ ህዝብ 70% ያህሉ ከ35 ዓመት በታች የሚገኝ አምራች ኃይል ነው። ሁኔታዎቹ ከተመቻችለት ኢኮኖሚ እንዲያድግ ከፍተኛ እገዛ ማድረግ ይቻላል። እንደ ሪፖርቶቹ ከሆነ የኢኮን ላይትኒንግ አፍሪካ ከቻይና ጂያንግሱ ኢንተርናሽናል 1 ቢሊዮን ዶላር የሚያወጡ የመስመር ብድር አግኝቷል። እናም የመጀመሪያ ስራውን በትውልድ ሀገሩ ሴኔጋል በጠራማ ክልል ለመጀመር የሚያስችለውን መሬት ተሰጥቷል። አቀንቃኙ እቅዱ ተሳክቶ ልግዙን መምታት ከቻለን የእውቅናን ማማ አሁን ከሚገኝበት በላይ ለመርገጥ ያስችለዋል። የዜናው ምርት ወርድ ልግኝት ነው።
ኬንያ ከኢትዮጵያ ኤሌክትሪክ ኃይል ለመግዛት የነበራትን እቅድ መሰረዛ ተነገረ። የኬንያ ፕሬዚዳንት ኡሁሩ ኬንያታ ከኢትዮጵያ ኤሌክትሪክ ኃይል ለመግዛት ስምምነታቸውን በወረቀት ላይ ያሰፈሩት በ2012 መጨረሻ አካባቢ ነበር። በስምምነቱ ኢትዮጵያ በቀጣዩ ዓመት እንደሚጠናቀቅ ከሚጠበቀው ግልገል ጊቤ 3 ኤሌክትሪክ ኃይል ማመንጫ ግድብ ለኬንያ 400 ሜጋዋት ለማቅረብ ይሁንታን ገልጻ ነበር። የሁለቱ ሀገራት ስምምነት በኢትዮጵያ መገናኛ ብዙሃን ከፍተኛ ሽፋን አግኝቶ የነበረ መሆኑንም ብዙዎች ያስታውሳሉ። ባሳለፍነው ሳምንት ዴይሊ ኔሽን የተሰኘው ኬንያ ጋዜጣ ባሰፈረው የዜና ሀተታ ኬንያ ከጎረቤቷ ኢትዮጵያ የኤሌክትሪክ ኃይል ለመግዛት የነበራትን እቅድ ለሌሎች አማራጮች በመገኘታቸው በሚል ሰበብ መሰረዟን አስነብቧል። የሀገሪቱ የፖለቲካ ተንታኞች በበኩላቸው መንግስት ሰጥ የተባለውን ምክንያት አልተቀበሉትም። በተንታኞቹ እምነት ግን ከቅርብ ጊዜያት ወዲህ የሁለቱ ሀገራት መንግስታት በተለያዩ ጉዳዮች እሰጥ አገባ ውስጥ መግባታቸው ለእቅዱ መሰረት ምክንያት ተደርጎ ሊወሰድ ይገባዋል። ኢትዮጵያ ወታደሮች መሳሪያዎቻቸውን እንደታጠቁ የኬንያን ድንበር ተሻግረው መግባታቸውና ፕሬዚዳንት ኡሁሩ ኬንያታ የኢትዮጵያን አየር ክልል በመጠቀም ወደ አሜሪካ ሊያደርጉት የነበረውን በረራ የኢትዮጵያን አቪዬሽን መስሪያ ቤት ፍቃድ ባለማግኘቱ በረራው በመስተጓጎሉ የቪዥን ምስጢር ለመሰረት ኬንያን እንዳረጣት ይነገራል። የኢትዮጵያ መንግስት በጉዳዩ ዙሪያ የሰጠው አስተያየት የለም። የቀድሞው ፊፋ ምክትል ፕሬዚዳንት ይናገራሉ። ጃክ ዋርነር በ2015 ስልጣናቸውን ከመልቀቃቸው በፊት የዓለማችን ተወዳጅ ስፖርት እግር ኳስን የሚመራው ፊፋ ውስጥ እስከ ምክትል ፕሬዚዳንትነት በመምረጥ አገልግለዋል። ጃክ በቴሌቪዥን መስኮት ብቅ ብለው በሰጡት መግለጫ በፊፋ ውስጥ ለሚገኘው ሙስና የሚያውቁትን ሁሉ ለመዘገብ ተዘጋጅቻለሁ ብለዋል። በህይወቴ ይፈራለሁ የሚሉት የ72 ዓመቱ አዛውንት በ2010 በአገራቸው ትሪኒዳድ እና ቶቤጎ ተከናውኖ በነበረው ምርጫ የፊፋ ኃላፊዎችን በመጠቀም ሚስጥራቸውን ሊያወጡ እንደሚችሉ ተናግረዋል። በቅርቡ በአሜሪካ ክስ ከቀረበባቸው 14 የፊፋ ባለስልጣናት መካከል ዋርነር ተጠቃሽ ናቸው። ሌላኛው የፊፋ ከፍተኛ ባለስልጣን አሜሪካዊ ክፍል ሀገርም ገንዘብ መቀበላቸውን አምነዋል። የሽብር ቡድን ስለመፈጸማቸው ማመናቸው የታወቀ በቅርቡ በተለቀቀው ጽሑፍ ሲሆን ገንዘቡን ስለመቀበላቸው ያመኑት በ2013 ነበር። የአሜሪካ የወንጀል ምርመራ ቢሮ የጀመረውን ተዋናዮችን ማሰር ዘመቻን ተከትሎ የፊፋ ፕሬዚዳንት በተመረጡት ማግስት ስልጣናቸውን ለመልቀቅ መገደዳቸው ይዘነጋል። አሜሪካ የፍትህ ቢሮ እንደምትገምተው ከሆነ በሙስና የተጠረጠሩት ባለስልጣናት 150 ሚሊዮን ዶላር ባለፉት 24 ዓመታት ብቻ በህገወጥ መንገድ ወደ ፊፋ አስገብተዋል። ነር ከፊፋ ጋር የነበራቸው ዝምድና የተቋረጠው በሙስና በመጠርጠራቸው ሲሆን በእግር ኳስ እንቅስቃሴ ሙሉ ለሙሉ የተገለሉት የትሪኒዳድ እና ቶቤጎ ፍትህ ሚኒስቴር በገንዘብ ማጭበርበር ወንጀል ዋርነርን በመጠርጠሩ ነበር። በ2010 በትሪኒዳድ እና ቶቤጎ ስለተደረገው ምርጫ ስለገንዘብ ልውውጦች የሚያሳዩ ዶክመንቶችን በጠበቆች መስጠታቸውን በመግለጽ የገንዘብ ዝውውሩ ሴፕላተርን ይመለከታል ብለዋል። አሁን በኋላ የእነሱ ሚኒስትር የምንጠብቅበት ምክንያት የለም የሚሉት ዋርነር መጋረጃው ተቀዷል ማለታቸውን የሀገራቸው ቴሌቪዥን አስገኝቷል። ሃይማኖትና ወግ አጥባቂነት የተሰነባት ሶማሊያ ዳዩ ብራሳን ለፕሬዚዳንትነት አጭታለች። የሶማሊያ እርስ በርስ ጦርነት በሀገሪቱ የሚገኙ ፖለቲካ ግልጽና አክቲቪስቶች በየዕለቱ የሚያሰናክሉት ህይወትን የሚያሳጣ አደጋ ወጣቷ ፋዱ ሞጋይባት ወደ ፖለቲካ እንድትሳብ አድርጓታል። ሰዎች ለምን እዚህ ውሳኔ ላይ እንደደረሱ ሊረዱኝ አይችሉም በማለት በሶማሊያ ብሔራዊ ቴሌቪዥን በሰጠችው አስተያየት ተናግራለች። ሶማሊያ በ2016 የምታደርገው ምርጫ ከ1967 በኋላ ለሀገሪቱ የመጀመሪያ ዲሞክራሲያዊ ምርጫ ይሆናል ተብሎ እየተጠበቀ ነው። በዚህ ምርጫ አሸናፊ የነበሩት ፕሬዚዳንት ብራድሺች አሊ ሼርማ በ1969 በተደረገባቸው መፈንቅለ መንግስት ከስልጣናቸው ተወግደው ተገደሉ። የእርስ በርስ ጦርነቱም በ1990 ተቀሰቀሰ። ችግርና የፖለቲካ አለመረጋጋት ለሶማሊያ መታወቂያ ሆኑ። በ2012 በፓርላማ የተመረጡትን ፕሬዚዳንት ለመተካት በቀጣዩ ዓመት ይደረጋል ተብሎ የሚጠበቀው ምርጫ በእቅዱ መሰረት መከናወን ከቻለ ሶማሊያ ህዝብ ዲሞክራሲያዊ በሆነ ፍሬት መንገድ ፕሬዚዳንታቸውን ይመርጣሉ። አልተማሩ ቤተሰቦች በ1970 ይህችን ምድር የተቀላቀለችው ዳዩ አስቸጋሪ የልጅነት ህይወትን አሳልፋለች። ቤተሰቡን የመመዝገብ ኃላፊነት የተጣለባት የዳዩ ወላጅ እናት
ምግብ ፍለጋ ሰዓታትን የሚፈጅ የዝርዝር ዘገለጽ ማለት ይጠበቅባትን በነበር ዳዩ ታካውታለች። በኬንያና ሱዳን ስደተኛ ጣቢያዎች ሞትን ሽሽት መሰደዷን ተከትሎ ባገኘች አጋጣሚ ፊንላንድ በማጥናት በልጅነቷ ያመለጣት የትምህርት ዕድል አግኝታለች። የሃርቫርድ ዩኒቨርሲቲ የማቶን ፌሎነች ዳዩ በኢቲንኪ ማህበረሰብ ጤንነት፣ ሰላም፣ ደህንነት እና በሴቶች ጉዳይ የዶክትሬት ትሆናለች። በቀጣዩ ዓመት በሚደረገው ፕሬዚዳንታዊ ምርጫ እንደምትወዳደር ስትገልጽ ብዙዎች ጤንነቴን መጠራጠራቸው አልቀረም። ጠንካራ የሙስሊም ማህበረሰብ በሚገኝባት ሶማሊያ የሴቶች ድርሻ ከማጀት የማያልፍ መሆኑን ጠንቅቀው የሚያውቁ በማህበረሰቡ እንደ አፈንጋጭ እንዳትታይ መምከራቸው አልቀረም። ዳዩ ግን እነሱ የእኔ ድርሻ በቤተሰቤ ዙሪያ እንጂ በህዝብ አደባባይ እንዳልሆነ ይናገራሉ። ነገር ግን እዚህ ደረጃ ለመድረስ 25 ዓመታትን ጠብቄያለሁ። ይህንን ኃላፊነት ማንም ተመራጭቶ ሊወስደው አይችልም። እኔ ግን ላደርገው ወስኛለሁ ብላለች። ሴት ልጅ ወንድ ልጅን እንድትመራ በአላህ አልተፈቀደላትም ያሉ የተለያዩ የሶማሊያ ቡድኖች ከወዲሁ የግድያ ዛቻ እያደረሱባት ይገኛሉ። ዳዩ ለእነዚህ ዛቻዎች ጆሮ ለመስጠት እንደማትፈቅድ ማስታወቅ አልቀረም። የኢትዮጵያ ፍርድ ቤቶች መንግስት በጠራው ሰልፍ በመገኘት ተቃውሞ አሰምተዋል ባላቸው ወጣቶች ላይ የእስር ፍርድ እያስተላለፉ ነው። በሜዲትራኒያን ባህር አቅራቢያ በዓለም አቀፉ ሽብርተኛ ድርጅት አይኤስ በግፍ በተገደሉ ኢትዮጵያውያን ወገኖቻችን ምክንያት ጫና የበዛበት የኢህአዴግ በአዲስ አበባ መስቀል አደባባይ በጠራው ህዝባዊ የተቃውሞና የሀዘን ሰልፍ ላይ በመገኘት የአዲስ አበባ ነዋሪዎች ለወንድሞቻችን መገደል ዋነኛ መንስኤ በሀገሪቱ የሰፈነው ስራ አጥነት፣ ፍትሐዊ ያልሆነ የሀብት ክፍፍልና ስርዓቱ የተበረከተበት ሙስና ነው በማለት ገዥውን ፓርቲ መቃወማቸው በዚህ የተነሳ ፌዴራል ፖሊስ ድብደባ መፈጸሙና ብዙዎች እየተለቀሙ መታሰራቸው አይዘነጋም። ኢህአዴግ አጋጣሚውን በመጠቀም በምርጫ ህዝቡን ይቀሰቅሱብኛል፣ ያደራጁብኛል፣ አሊያም ለተቃዋሚ ፓርቲዎች ድጋፍ ይሰጣሉ በማለት የሚጠረጥሯቸው ወጣቶች ከሰልፉ በኋላ ባሉት ቀናት እያደነ በማሰር በፍርድ ቤቶች በኩል የቅጣት በትሩን እያሳረፈባቸው ይገኛል። የቀድሞ አንድነት ፓርቲ ወጣቶች አመራር የነበረው ስንታየው ቸኮልን ድንጋይ ወርውረሃል በሚል ሰበብ የታሪክ አካባቢ ፍርድ ቤት የ6 ወር እስራት ሲፈርድበት የባለ ራዕይ ወጣቶች ማህበር ፕሬዚዳንት በነበረው አለማየሁ አበበ ላይ በተመሳሳይ ክስ የሰሚት አካባቢ ፍርድ ቤት በአለማየሁ ላይ የ2 ዓመት ከ7 ወር እስራት በይኖበታል። ባሳለፍነው ማክሰኞ የመናገሻ የመጀመሪያ ደረጃ ፍርድ ቤት የሰማያዊ ፓርቲ አባል በሆነው ናትናኤል የዓለም ዘውድ ላይ የ3 ዓመት ከ3 ወር እስራት ፈርዶበታል። በዚሁ ፍርድ ቤት ጉዳያቸውን በመከታተል ላይ የሚገኙ 10 ያህል ወጣቶች ተመሳሳይ ፍርድ በቀጣዩ ሳምንት ሊተላለፍባቸው እንደሚችል ይጠበቃል። ጋና አለቀሰች። በጋና ዋና ከተማ አክራ በደረሰ የነዳጅ ማደያ ቃጠሎ 150 ሰዎች ህይወታቸውን አጥተዋል። በከተማይቱ ለ2 ቀናት የጣለው ከፍተኛ ዝናብ ብዙዎችን ያለ መኖሪያ ቤት ከማስቀረቱም በላይ የከተማይቱን የመብራት ኃይል አገልግሎት ውጭ አድርጎታል። በዝናቡ ምክንያት የተፈጠረው ጎርፍም በአደጋ የተጎዱ ሰዎችን ለማዳን ይደረግ የነበረውን ጥረት አስቸጋሪ እንዳደረገው የአደጋ ሰራተኞች ለአሶሺየትድ ፕሬስ አስረድተዋል። ብዛት ያላቸው የአክራ ነዋሪዎች እሳቱ በተነሳበት ነዳጅ ማደያ ከዝናብ ተጠልለው የዝናቡን መቆም ይጠባበቁ የነበሩ ስለመሆናቸውም ተነግሯል። አደጋው በታምር ስለማምለጡ የሚናገረው የአፎር ዝናቡ እስኪያባራ ለመጠበቅ በረዳትነት የሚሰራበትን አውቶቡስ ነዳጅ ማደያ አጠገብ በማቆም እንቅልፍ ተኝቶ ነበር። እሳቱ መቀጣጠል እንደጀመረም አፎር ከመኪናው በመውረድ መንገዱን ባጥለቀለቀ ውሃ ውስጥ ተዘፈቀ። አየር ለማግኘት አንገቱን ቀና ባደረገበት ስስጠት እሳቱ ፊቱን አቃጠለው። ውሃው እየገፋ ወጥቶ ከመንገዱ ጋር አደረሰኝ። ብዙ ሰዎች ሲጮሁና ሲያለቅሱ ተመልክቻለሁ ብሏል። ከሟቾቹ ውስጥ ህጻናት የሚገኙ ሲሆን ቁጥራቸው ከተጠቀሰው በላይ ሊሆን እንደሚችልም መረጃው ጠቁማሉ። የኢህአዴግ ካድሬዎች ዶክተር ቴድሮስ አዳኖም እና አርከበ ቁባይ የጠቅላይ ሚኒስትርነት ቦታውን እንዲይዙ መቀስቀስ ጀምረዋል። በቅርቡ ዓለም አቀፍ የምርጫ ታዛቢዎች ባልታዘቡት የምርጫ ስነስርዓት በማለት በምርጫ ቦርድ ጊዜያዊ የውጤት መግለጫ መሰረት ሙሉ ለሙሉ ማሸነፉ የተነገረለት ኢህአዴግ አዲስ ጠቅላይ ሚኒስቴር በመሾም የወቅቱን ጠቅላይ ሚኒስቴር ኃይለማርያም ደሳለኝን በአምባሳደርነት ሊሰይም እንደሚችል ለድርጅቱ ቅርበት ያላቸው ምንጮች እየገለጹ ነው።
አገሪቱን በፕሬዝዳንትነትና በጠቅላይ ሚኒስትርነት ለ22 ዓመታት ከገዙ በኋላ በተፈጥሮ ሞት ከስልጣናቸው በተነሱት መለስ ዜናዊ እግር የተጠቱ የደቡብ ተወላጅ ኃይለማርያም ደሳለኝ ቀጣዮቹን ዓመታት በስልጣን እንዲቀጥሉ በህወሓት ሰዎች ያልተፈቀደላቸው በመሆኑ ትንሽሩ እየተጠበቀ ነው። የህወሓትን አጀንዳ በማህበራዊ ድረገጾች በማንጸባረቅ ተለይቶ በሚታወቁ የህወሓት ካድሬዎች የሶሻል ሚዲያ ሰሞነኛ እንቅስቃሴ መረዳት እንደሚቻለው ከሆነ የኃይለማርያምን ቦታ እንዲረከቡ ቅስቀሳ እየተደረገላቸው የሚገኙ የህወሓት ከፍተኛ ባለስልጣናት አቶ ርከበቁ ባይና ዶክተር ቴድሮስ አዳኑ ናቸው። ካድሬዎቹ የውጭ ጉዳይ ሚኒስትር ቴድሮስ አዳኑን ከጤና ጥበቃ ሚኒስትርነት ጀምሮ እስከ ውጭ ጉዳይ ኃላፊነታቸው ሰሯቸው ያላቸውን ተግባራት በመጠቃቀስ ሀገሪቱን በጠቅላይ ሚኒስትርነት ሲመሩ እንደሚመረጡ ሲጠቁ፣ በአሁኑ ሰዓት የአቶ ኃይለማርያም አማካሪ የሆኑት አርከበቁ ባይ በጥቁር ሲቪል የመን የተነሷቸው ፎቶግራፎች በመለጠፍ ድጋፋቸውን ለአርከበ እንዲሰጡ ሌሎችን በመቀስቀስ ስራ ላይ ተጠምደዋል። ባራክ ኦባማ ከኬንያ አብያተ ክርስቲያናት መሪዎች ማስጠንቀቂያ ደረሳቸው። የአሜሪካው ፕሬዚዳንት ባራክ ሁሴን ኦባማ ማስጠንቀቂያ የደረሳቸው በቀጣይ ወር ሊጎበኟቸው ቀጠሮ በያዙለት በምስራቅ አፍሪካ ሀገር ኬንያ እስከሚገኙ የወንጌላውያን አብያተ ክርስቲያን መሪዎች ነው። ኬንያ 141 የሚደርሱ የዩኒቨርሲቲ ተማሪዎቿን ከአልሸባብ በተነዘረበት ጥቃት ባጣችበት ማግስት የሀዘናቸው ተካፋይ መሆናቸውን ለመግለጽ ተነሱ። ዋይት ሀውስ ለኬንያ አቻቸው እሁሩ ኬንያታ የደወሉት ኦባማ በሐምሌ ወር የአባቴን ሀገር በመጎብኘት አሜሪካ ለኬንያ ያላትን አጋርነት አሳያለሁ ማለታቸውን የሀገሪቱ ጋዜጦች በስፋት ዘግበዋል። የአሜሪካ ፕሬዚዳንት የጉብኝት እቅድ ይፋ ከተደረገበት ሰዓት ጀምሮ በኬንያ የተለያዩ እንቅስቃሴዎች እየተደረጉ ነው። በቅርቡ የውጭ ጉዳይ ሚኒስትሩ ጆን ኬሪ ናይሮቢ በማምራት ከአገሪቱ ባለስልጣናት ጋር በኦባማ ጉብኝት ዙሪያ ተማክረዋል። የኦባማ ወላጅ አባትና ኦባማ ኬንያን በሚጎበኙበት ወቅት የአባታቸውን የትውልድ ስፍራ እንደሚመለከቱ ለጋዜጦች በመግለጽ ኦባማን የመቀበሉ ዝግጅት ከወዲሁ መጀመሩን ጠቁመዋል። ኦባማ ለጉብኝት በረገጧቸው ሀገራት ስለ ተመሳሳይ ጾታ ጋብቻ መስበካቸውን ያልወደዱ 700 የሚጠጉ የኬንያ አብያተ ክርስቲያናት መሪዎች ናይሮቢ ለሚገኘው የአሜሪካ ኤምባሲ ባስገቡት ማስጠንቀቂያ ደብዳቤ ኦባማ በጁላይ ወር ኬንያ በሚመጡበት ወቅት የአገሪቱን ሃይማኖት፣ ባህልና ማህበረሰብ ማክበር ይኖርባቸዋል። አገሪቱን በሚጎበኙበት ወቅት በሚያደርጓቸው ንግግሮች የተመሳሳይ ጾታን ጋብቻ ከአጀንዳቸው ውስጥ እንዳያካትቱ ማሳሰብ እንወዳለን ብለዋል። አሁን ከፍተኛ የተባበሩት መንግስታት ኦፊሻል ረሃብን ለአንዴና ለመጨረሻ ጊዜ እንደ ክስተት ከዓለም ለማጥፋት ጥሪ አቀረበ። የፋኦ ዳይሬክተር የሆኑት ጄኔራል ጆሲ ግራዚያኖ ዳ ሲልቫ ጁን 4/2015 ነው ረሃብን ለአንዴና ለመጨረሻ ጊዜ እንደ ክስተት ከዓለም ለማጥፋት ጥሪ ያቀረቡ። ሁሉም ዓለም ረሃብን ከምድሪቱ ለማጥፋት የቀረበውን ጥሪ እንዲቀላቀል ተማጥነዋል። ጥሪውን ያቀረቡት በኤክስፖ ሚሌኒየም ዓለም አቀፍ የግብርና ፎረምን በንግግር ሲከፍት ነው። በዚህ ጊዜ እየተካሄደ ያለው የሚሌኒየም ዘርፍ ስር ያስመዘገበው ውጤት ረሃብን ለአንዴና ለመጨረሻ ጊዜ እንደ ክስተት ከዓለም ለማጥፋት ያነጣጠረውን አዲስ የልማት ግብ ለማቀድ እንደ ግብዓት አገልግሏል። በኤክስፖ ሚላን 2015 140 አገሮች የተውጣጡ ተሳታፊዎች ረሃብን ከምድረ ገጽ ለማስወገድ ያስችላሉ ያሏቸውን ቴክኖሎጂዎችን ከጥቅምት 2015 ጀምሮ ለስድስት ወራት ያስጎበኛሉ ሲል የተባበሩት መንግስታት በድረ ገጽ ዘግቧል። በናይጄሪያ የአፍሪካ መሪዎች ብርቱ ፈተና ገጠማቸው። ባሳለፍነው ሳምንት ሰኞ የናይጄሪያዋ አቡጃ ከተማ በሀገሪቱ ታሪክ ታላቅ ቦታ ሊሰጠው የሚገባ ተግባር ተፈጽሞባታል። ሀገሪቱን ሲያስተዳድሩ የነበሩት ጉድላክ ጆናታን ቃላቸውን በመጠበቅ በምርጫ ላሸነፏቸው መሐሙድ ዱብሪ መንበራቸውን በመጠበቅ በይፋ ቤተ መንግስቱን ተሰናብተዋል። ሰላማዊውን የስልጣን ርክክብ በአካል በመገኘት ለመመስከር የተለያዩ ታላላቅ ሰዎች በስፍራው ታድመዋል። ተቀዳሚዎቹ መካከል ናይጄሪያ ከደረሰችበት ፍጹም ፖለቲካ በብዙ ርቀት ላይ የሚገኙ አገራትን የሚመሩ አምባገነን መሪዎች በክብር እንግድነት መታደማቸው የናይጄሪያ ጋዜጠኞችን አስቆጥቷል። በጥቁር ሊሞዚን ተንፈላቅተው በአጃቢዎቻቸው ተከበው ዝግጅቱ ስፍራ የደረሱት
የ91 አመቱ የዚምባብዌ ፕሬዝዳንት ሮበርት ሙጋቤ ከጋዜጠኞች ጠንከር ያሉ ትችቶች ተሰንዝረውባቸዋል። በናይጄሪያ በመገኘቱ ደስተኛ ነው። መቼ ነው ከስልጣኑ የሚወርዱት? የጤንነቱ ሁኔታ እንዴት ነው? በአገሩ እንዲህ አይነት ነገር ሳይኖር በአቡጃ የስልጣን ሽግግሩ ለመመስከር ሲመጡ ምን ተሰማው? አፍሪካ የወቅቱ መሪዎች መካከል ተናጋሪ ስለመሆናቸው የሚነገርላቸው የ91 አመቱ ሙጋቤ ከአንደበታቸው አንዳች ቃል ለመተንፈስ ሳይደፍሩ እጅግ ብለዋል። ሳምንቱ ዘገባ ይህን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። and